سلام تنا استلين كإثيوبيا ساتلائي تلفزيون إسات زيادة سبعة كم يغني وانا استوديو أчин يا ساعتون زينا وشيزان كربانال كازينا وتشغار غوبز إستينا ملك تهوان سبرنا وتشكو إثنا درجالن بكرميام وده مرجع زينا وتش نمرالن غوبز أما سكنا له ملك تهوان يا إثيوبيا زي غوتش لما هبرا يفت إزي ما كفتن يامرا روش بعورا جيزون بميغنيو يا مرجع أورداوش የምርጫ ቀስቀሳ ማካሄዳቸው ተገለጸ። ከግንቦት 13 እስከ ግንቦት 17 ቀን 2013 ዓ.ም ተመረጥ ድረስ በአምስት ለተካታይ ቀናት በቆየው በዚህ ቀስቀሳ በጉራጌ ዞን ቡኢ ኬላ ቡታጅራ አገና ሐዋርያት አርቂ ጥቋንጤ ጉንችሬ ድንቆላ አምደብር እና ሁልቂጤ ከተሞች የተሳካ የምርጫ ቀስቀሳ ማድረጉን ለጣቢያችን በላከው መግለጫ አመልክቷል። የኢዜማ መሪ ፕሮፌሰር ብርሃኑ ነጋ በሁልቂጤ ከተማ በተደረገው ዝግጅት ላይ ባደረጉት ንግግር ራጮች በተለያየ መንገድ የሚደረግባቸውን ማስፈራራትና ጫና በመቋቋም ምንም አይነት ግጭት ውስጥ ሳይገቡ ሰኔ 14 በካርዳቸው የፈላጎታቸውን እንዲመርጡ አሳስበዋል። የገዢው ፓርቲ ሰዎች ህብረተሰቡን ለማስፈራራት የተለያየ ሙከራ ያደረጉ እንደሆነ የጠቀሱት ፕሮፌሰር ብርሃኑ የምርጫ ዕለት ለማን ድምጻችሁ እንደሰጣችሁ ማንንም አያውቅም በሚያደርጉትና በሚያወሩት ሳትረበሹ የልባችሁን ምረጡ ብለዋል። ምርጫው በሰላም ተካሂዶ ማህበረሰቡ የሰጠው ድምጽ በነጽህና ከተቆጠረ ማንንም ያሸንፍ ማን ሁላችንም እናሸንፋለን ያሉት መሪው ለዚህም ከምርጫው ጋር በተያያዘ ኃላፊነት ያለባቸው ተቋማት ሙሉ በሙሉ የበኩላቸውን ኃላፊነት በከፍተኛ አትኩሮት እንዲወጡ የአደራ ጥሪ አስተላልፈዋል። የምርጫ ቀስቀሳ ዝግጅቱ ላይ ጸሃይና ዝናብ ሳይበግራቸው ረጅም ርቀት ጭምር እየተጓዙ ለተሰለፉ ኗሪዎች እንዲሁም ቀስቀሳዎቹ የተሳኩ እንዲሆኑ ላደረጉት የያካባቢው የኢዜማ ማዋቀሮች አባላት ፕሮፌሰር ብርሃኑ ምስጋና ማቅረባቸውንም ዘገባው አመልክቷል። በተሻሻለው የምርጫ 2013 የጊዜ ሰሌዳ መሰረት የጥሞና ቀን እስከሚጀመርበት ጊዜ ድረስ በተለያዩ ሀገራችን ክፍሎች የኢዜማ የምርጫ ወረዳ ማዋቀሮች የሚዘጋጁትና ከፍተኛ መራሮች የሚገኙበት የምርጫ ቀስቀሳ የሚቀጥል እንደሚሆንም የኢዜማ ህዝብ ግንኙነት ክፍል የላከልን ዘገባ ያመለክታል። የፌደራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ከፍተኛ አመራሮች በመጪው ምርጫ በእጩነት እንዲመዘገቡ ያሳለፈውን ውሳኔ ለመፈጸም እንደሚቸገር የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የፌደራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት በመዝገብ ቁጥር 2700 ግንቦት 13 2013 ዓ.ም ምረት ባሳለፈው ውሳኔ የባልደራስ ፕሬዝዳንት አቶ እስክንድር ነጋን ጨምሮ አስቴር ስዩም፣ ስንታየው ቸኮልና አስካለ ደምሴ በመጪው ምርጫ በእጩነት እንዲመዘገቡ ውሳኔ ማሳለፉ ይታወሳል። ቦርዱ ዛሬ ለፓርቲው በጻፈው ደብዳቤ የጮች ምዝገባ የካቲት 30 በመጠናቀቁ እንዲሁም እያንዳንዱ እጩ ተወዳዳሪዎች በድምጽ መስጫ ወረቀት ላይ የሚኖረውን ስፍራ የሚወስን ሎተሪ እጣ በመውጣቱና በዚሁ መሰረት የድምጽ መስጫ ወረቀት ህትመት ተጠናቆ ወደ ምርጫ ጣቢያዎች የመላኩ ተግባር በቅርብ ጊዜ የሚጀመር በመሆኑ እንደ ውሳኔው ለመፈጸም እንደሚቸገር አስታውቋል። የብሔራዊ ክብር በህብር አስተባባሪ ኮሚቴ በእንግሊዝ ኤምባሲ ተገኝቶ መልእክቱን ለእንግሊዝ መንግስት ማድረሷል። በኢትዮጵያ የውስጥ ጉዳዮች ላይ የተቃጣ ያለውን ጣልቃ ገብነት በመቃወም ከሀገራችን ላይ እጃችሁን አንሱ በሚል ቃል የብሔራዊ ክብር በህብር አስተባባሪ ኮሚቴ የተንቀሳቀሰ እንደሚገኝ ይታወቃል። በዚህ አስተባባሪ ኮሚቴ ዛሬ ጠዋት በእንግሊዝ ኤምባሲ ተገኝቶ መልእክቱን ለእንግሊዝ መንግስት አድርሷል ሲል የዘገበው ኢዜአ ነው። ኮሚቴው ባሳለፈው ሳምንት በተመሳሳይ የጃችሁን አንሱ መልእክት ለማድረስ ቢሞክርም ሀገራቱ ኢምባሲያቸውን በመዝጋታቸው ምክንያት ሳይደርስ መቆየቱ ይታወሳል። ሁሉም ወገን ለሀገሪቷ ሰላም ትኩረት እንዲሰጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥሪ አቀረበች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት በብፁዕ ወቅዱስ ፓትርያርክ አቡነ ማቲያስ ቀዳማዊ የመክፈቻ ንግግር በይፋ ተጀምሯል። ፓትርያርኩ ባደረጉት የመክፈቻ ንግግርም የሁሉም ነገር መሰረትና የችግሮቻችን ሁሉ መፍቴ ሰላምና ሰላም ብቻ መሆኑን በመገንዘብ ስለ ሰላም ሲባል አስፈላጊ የሆነ ዋጋ መክፈል እጅግ አስፈላጊ ነው ብለዋል። ዋስትና ያለው ሰላም በሀገራችን ሊረጋጋት የሚችለው ደግሞ ሁሉም ባለድርሻ አካላት በጠረጴዛ ዙሪያ ተሰባስበው መወያየት፣ መግባባትና ሀገራዊ ስምምነትን መፈጸም ሲችሉ ነው ያሉት ፓትርያርኩ ይህ ለነገ የማይባል የህልውናችን ጥያቄ መልስ መሆኑን አውቀን ሁላችንም በዚህ መልካም ስራ እንድንተባበር
በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን በማለት ጥሪ አቅርበዋል። ጉባኤው በሀገሪቱ በተለያዩ አካባቢዎች እየተጎዱ ለሚገኙት ምዕመናንና ምዕመናት በጸሎት በማስታረቅ በቁሳቁስ ማለትም መጠለያ፣ ምግብ፣ መጠጥ፣ ልብስና መድኃኒት በማቅረብ ሊያከናውነው ይገባል ሲሉም አሳስበዋል። መንግስት ተፎካካሪ የፖለቲካ ፓርቲዎችና መላው ኢትዮጵያውያን ለሰላም ሲባል አስፈላጊውን ዋጋ ሊከፍሉ እንደሚገባ በጉባኤው ማስጀመሪያ መርሃ ግብር ላይ ተጠይቋል። ኢትዮጵያን ሊያሳስባት የሚገባው ጉዳይ የውጭ ጣልቃ ገብነት ሳይሆን ሊቀረፍ ያልቻለው የውስጥ አንድነት እጦቷ ነው ሲሉ ኢሳት ያነጋገራቸው የአዲስ አበባ ከተማ ኗሪዎች ገለጹ። ጣላትን መመከት ብቻ ሳይሆን ድባቅ መምታት ተጠብቆ የቆየና የሚቆይ ታሪካዊ ቅርሳችን ነው ያሉት አስተያየት ሰጪዎቹ ይህንንም ጠንቅቀው ስለሚያውቁ ነው ድክመታችንን ለመጠቀም እንቅልፍ የነሳቸው በማለት ጣልቃ ገብነታቸውን ኮንነዋል። ከህፃናት እስከ አዋቂ የማይደራደሩበትና የህልውና ጉዳይ የሆነው ግድባችንንም ለማደናቀፍ መሞከር ዋጋ ያስከፍላል ሲሉ ኗሪዎቹ አክለዋል። ተጨማሪ አለ። በኢትዮጵያ የውጭ ሀገራት ጣልቃ ገብነት ፋይዳ ቢስና ተገቢ ያልሆነ ተግባር ነው ሲሉ ኢሳት ተዘዋውሮ ያነጋገራቸው የአዲስ አበባ ከተማ ኗሪዎች ድርጊቱን አውግዘዋል። እኛ ኢትዮጵያውያን ሰላምን፣ ፍቅርን፣ መስራትና ማደግን የምንናፍቅነን ያሉት አስተያየት ሰጪዎቹ በዚህ ሰዓት ኢትዮጵያን ሊያሳስባት የሚገባው ጉዳይ የውጭ ጣልቃ ገብነት ሳይሆን ሊቀረፍ ያልቻለው የውስጥ አንድነት እጦቷ ነው ብለዋል። ዚጋር የሚያባጭቅ ነገሮች ሲኖሩ ሌላ እንዶ ለነሱ ትልቅ ክፍተት ነው ብዬ አምናለሁ። ለዛይት ነገሮች መኖራቸው እርስ በርስ ምንባላ ከሆነ ጥሩ አይደለም ብዬ አምናለሁ። ሰው በተለያየ መንገድ ተከፋፍሏል፣ በፖለቲካ በዘር በተለያየ ነገሮችና ያው እንደዚህ አይነት ደሞ ጫናና ጠላት በሚበዛበት ሰዓት ላይ ከድሮ ይልቅ ደሞ አንድነቱን ማጠናከር ያለብን ይመስለኛል። በአንድ በሉዓላዊ በፍትሃዊ መንገድ እንጠቀም በጋራ እንጠቀም በመትል አገር ላይ እንዲህ አይነት ነገር ማሰብ በጣም ያሳዝን ነገር ነው። በጣም ነው ቅር ያለ። በጣም ነው አዝነን ያዘን ነው ማለት ነው። ድህነታቸውን ለምን ያሸንፋሉ ከሚል ከማይገባ አመለካከት ይመስላል። ስለዚህ ይሄ በጣም ያልተገባ በጣም ያዘንበት ነገር ነው። ተጀመረ ይሄንን ነገር ሳያጤኑት እንዳረጉት የሚያስታውቅ ነገር ነው። 27 አመት ስንት ሰው ሲገደል ሰው ሲፈናቀል እንትን ያላለው አሁን መጥቶ እንደዚህ አይነት ነገር ማድረግ ይሄ ነገር ለኢትዮጵያ መቼ ምጇን አሰጠው። የውጭ ሀገር ጣልቃ ገብነት የኛው ሰው ነው የሚያስገባው እንጂ የኛው ኢትዮጵያዊ የሆነ በጥቅማ ጥቅም ተደልሎ ነው የሚያስገባው። እነሱ ሀገሩን ወይም አቅጣጫውን ሊያውቁት አይችሉም። የውጭ ሀገር ጣልቃ ገብነት አልቸገረኝም። እኔ ነሸገረኝ በውስጣችን እርስ በርሳችን ያለውን ሹክቻ ነው። ና ያ መፍቴ ከተገኘ ያውቁናል አይደለም ወይ? ከዚህ በፊትም ባንድነታችን ምን እንደምናደርግ ባዶዋ ጨምር ስለሚያውቁን ነው ችግሩም ይሄ መጣ። ስለዚህ የውስጥ ችግሮች መፍቴ የሚያገኙበት መንገድ ይፈጠር። ስለሌላ ሁላችንም ሽማግሌዎችኛ ሁሉ ለሀገራችን አለን። ከሀገር ይልቅ የግል ጥቅማቸውን በሚያስቀድሙና የስልጣን ጥማቸውን ለማርካት በሚሯሯጡ የጥፋት ኃይሎች አማካኝነት በዘር በሃይማኖትና በፖለቲካ እየተከፋፈልን ለጠላቶች መግቢያ በር ከመክፈት ይልቅ በአንድነትና በፍቅር እንደ አባቶቻችን ጠላቶቻችንን አደብ ልናስገዛ ይገባል ሲሉ አስተያየታቸውን ለግሰዋል። አንዳንድ ሰዎች አሉ በተለያየ ክፋት በተለያየ አመጽ ውስጥ የሚንቀሳቀሱ እነሱን እንኳን ከዚህ በኋላ ሌላው ክፋት ነገር ተተን አንደኛ እሱ እስኪጠናቀቅ ድረስ በተቻለ መጠን ደግሞ ሁሉም ሰው አስተዋጽኦ እያደረገ አንድነቱን እየጠበቀ እየተመካከረ መልካም ነገር እያደረገ የሚያልፍ ይመስለኛል። ዘር፣ ቋንቋ፣ ሃይማኖት ሳይለየን አንድ ሆነን ሰው ከልስጥሮ ጀምሮ እስከ ከፍተኛ ያለው ህዝብ አንድ ሆኖ ተባብሮ አንድ ሆኖ አገሪቷን ማዳን እኛም ደግሞ ከሌላ ሰው እስከ ዛሬ ድረስ በጠገኝነት የነበርንበትን ነገር የምናሸንፍበት አንዱ ጥበብ ሊሆን ይችላል። እግዚአብሔር ረድቶን አንድ ከፍ ያለ ደረጃ ላይ እግዚአብሔር ሊያደርሰን ይችላል። ስለዚህ አንዳንዴ ለበጎ ይሆናል ብዬ አስባለሁ። ይሄ አንድነታችንን ለበጎ ይሆንልናል፣ እናሸንፋለን ብዬ አስባለሁ። እኛ ፍቅር ነው የምንፈልገው፣ እኛ ሰላም ነው የምንፈልገው፣ እኛ ስራ ነው የምንፈልገው፣ ሁሉም መስራት ነው። እኛ ፖለቲካ አንፈልግም፣ እኛ ግጭት አንፈልግም። ስለዚህ በቃ በጥሩ እንትን በጥሩ መንፈስ መሄድ እንፈልጋለን። አንድ ላይ ሆነን ተቃቅፈን እሱን ነው የምለው ነው። ማንም ኢትዮጵያዊ አማራ፣ ኦሮሞ፣ ትግሬ እያለ እንትን ማለት የለበትም። አንድ መሆን አለበት። አንድ ከሆነ ኢትዮጵያ መቼም ማንም የውጭ አይደለም ምንም እንትን መጀመሪያ
የውስጡን ማስተካከል የውስጥ አንድነትና ሰላም ካለ የውጪ ምንም ነገር አንድ መሆን ነገር ላይ በርቱ በእውነቱ ይሄ ነው እንደሱም ደግሞ ደካማ ጎል ሊፈጥሩ የሚችሉት በአንድነት በማናጋቱ ነው አገሪቱ ያለችበትን ውጥረትና የውስጥ መከፋፈል እንደመሰላል ተጠቅመው ፍታዊና አግባብ ባለው አካሄድ እየሄድንበት ያለውን መንገድ ለማሰናከል እንቅልፍ ያጡ የውጭ ኃይሎችን መመከት የምንችለው እኛው አንድ ስንሆን ነው ብለዋል ናሪዎቹ አክለውም ከህፃን እስከ አዋቂ የማይደራደርበትና የህልውና ጉዳይ የሆነው ግድባችንንም ለማደናቀፍ መሞከር ዋጋ ያስከፍላል ሲሉ አብራርተዋል ለሁላችንም ተስፋችን ነው አባይ ሲገደብ ብዙ ነገሮች ይመጣሉ ብዬ አምናለሁ ከባሽ ከዛም አንጻር ይመስለኛል እነዚህ ተጽኖች የመጡት እንጂ ቀላል ነገር ቢሆን የነዚህን ሁሉ ሀገራት ትኩረት ባልሳበ ነው እንደ ብርቅ እንደ አይል ብሬ ለምንጠብቀው ነበር በእውነት ነው እንደ ትልቅ የኢትዮጵያ ህዝብ ከህፃን እስከ አዋቂ በጠይቂ ተስፋ በጣም ተስፋ ምናደርገው እንደንቁ ምንጠብቀው እውነት ከደሃ ህዝብ ጀምሮ ሁሉም አዋጥቶ የገነባው ፕሮጀክት ነው ስለዚህ በጣም ነው ምንጠብቀው በጣም ምንም ከዚህ ድርድር የለም አባይ ኩራት ነው ለኢትዮጵያን ሁሉም ከሁሉም የመጣ ከደቡብም የመጣ ከኦሮሚያም የመጣ አንድ ላይ ወንዞ ነው ስለሆነ ኢትዮጵያውያን ነው ስለዚህ ኢትዮጵያ አንድ ላይ ሆኖ አባይን መስራት አለበት አባይ ምን ማለት ይቻ አባይ ለሁሉ ነገር ነው በቃ ለኢትዮጵያ ሁሉ ነገሯ ነው በቃ አባይ ማለት ሁሉናችን ነው አገራችን ነው ለመጪው ትውልድ ጥሩ ነገር ሰንቆ የመጣ ነገር ነው ልማቴም ነው ወገኔም ነው አገሬም ነው ስለ አባይ ምንም እንከና ይወጣም አሁንም ቢሆን እኔ ወታደርም ነበርኩ አሁንም ቢሆን ተሳለፍ ብሉኝ ይሰለፋለሁ አባይ እንደ ከሀገራችን እንደሚመነጭ እግዚአብሔርን ማይፈሩም እንዴ ስንገብር ነው የኖር ነው አባይ ሀገራችን አፈር በሙሉ እያስረከባቸው ነው የኖር ታዲያ አሁንም ደግሞ እነሱን በማይጎዳ ሁኔታ ብንጠቀም ቅሬታ ሰማቸዋል ህወሓት በተለያዩ የትግራይ ክልል አካባቢዎች እስካሁን ድረስ ብቻ 22 የክልሉን ጊዜያዊ አስተዳደር አባላት መግደሉን ያስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታወቀ። ከዚህ በተጨማሪም 20 የጊዜያዊ አስተዳደሩ አባላት በህወሓት መታገታቸውንና 4 የአስተዳደሩ አባላት ደግሞ ጉዳት ደርሶባቸው ለህክምና ሆስፒታል መግባታቸውን ያስቸኳይ ጊዜ አዋጅ መረጃ ማጣሪያ ጨምሮ አስታውቋል። የታገልኩ ያለሁት ለትግራይ ህዝብ ነው የሚለው ህወሓት ይልቁንም የክልሉን ሀብት ያወደመ እንዲሁም በክልሉ መረጋጋትን ለማምጣት የሚሰሩ ጊዜያዊ አስተዳደሩ አባላትን እየገደለና እያገተ መሆኑን መረጃዎች ይጠቁማሉ። በቦሌ ክፍለ ከተማ ወረዳ 12 ዳሩን ተብሎ በሚጠራው አካባቢ ከኦሮሚያ ክልል ሀረርጌ በግጭት ምክንያት የተፈናቀሉ ናቸው የተባሉ ከ50 በላይ የሚሆኑ አባወራዎች ሰፍረዋል። የወረዳው ብልጽግና ጽፈት ቤት ኃላፊ ግን ሰዎቹ ከየት እንደመጡ የታወቀ ነገር የለም ብለዋል። ተከታይ ዘገባ ይኖረናል። ከወራት በፊት ከኦሮሚያ ክልል ሀረርጌ ተፈናቅለው ወደ አዲስ አበባ እንደመጡ መረጃዎች ይጠቁማሉ። እነዚህ ቁጥራቸው ከ50 በላይ የሚሆኑ አባወራዎች ቦሌ ክፍለ ከተማ ወረዳ 12 ዳሮን ግሮሰሪ ተብሎ በሚጠራው አካባቢ ባለው ክፍት ቦታ ላይ መስፈራቸውን ኢሳት በስፍራው ተገኝቶ አረጋግጧል። ከኦሮሚያ ክልል ሀረርጌ ተፈናቅለው እንደመጡ እንጂ ሀረርጌ የትኛው ወረዳና የትኛው ቀበሌ እንደተፈናቀሉ የሚታወቅ ነገር የለም። ይህንኑ እንዲያስረዱን የቦሌ ክፍለ ከተማ ወረዳ 12 የብልጽ ግና ጽፈት ቤት ኃላፊ የሆኑትን ለአቶ ተማም ወልደስር ደውለን ነበር። ተፈናቃዮቹ ከየት እንደመጡ እስካሁን በትክክል አልታወቀም ብለዋል። በእናንተ ወረዳ መስሪያ ቤት በጀርባ ያሉ ከ50 በላይ የሚሆኑ ሰዎች ሰፍረዋል እዛ አካባቢ ላይ እና ማን ያሰፈራቸው እንደሰፈሩ የሚለው ነገር ለማጣራት ነበር። አረርጌ አይደለም እነሱ የመጡት። ከየት ነው? እዛ አካባቢ ያሉ ሰዎች ናቸው ግን ያጣራን ነው አሁን ወደ ቦታቸው ልመለስ። ካንዶር በላይ ሆኗቸዋል እዛ አካባቢ ሲሰፍሩ 50 በላይ የሚሆኑ ማህበረሰብ ነው እዛ የሰፈረውና እስካሁን አላጣራችሁም ማለት ነው? አልታወቀም የት እንደመጡ? አጣርተናል ግን ምን እናደርጋቸው ግራቀጥ። እናንተ ናችሁ ቦታውን የሰጣችኋቸው ወይስ እንደው በራሳቸው ነው? በራሳቸው። የት ነው የመጡት? ከዚህ ነው የሚሉት ነገር የለም። አድራሻቸውን እርግጠኛ አይደለም። ስማቸው እንዲገለጽ ያልፈለጉና ድምጻቸው እንዲቀየር ያስጠነቀቁን አንድ በወረዳ 12 ውስጥ የሚሰሩና ለጉዳዩ ቅርበት ያላቸው ሰራተኛ እንደገለጹልን ተፈናቃዮች ናቸው የተባሉትን ሰዎች ከኦሮሚያ ክልል ሀረርጌ እንዲመጡ በማድረግና አዲስ አበባ ከደረሱ በኋላ ቦታ እየለየ የሚያሰፍራ አካል አለ ሲሉ ለጣቢያችን ተናግረዋል።
ከዛ ደግሞ ትላንትና ወደ 10 ተከብ ይመጣዋል እዚህ ኮንዶሚኒየም የገቡስ ጋር ለመግባት ማለት ነው። እና በየጊዜው ነው በየሰዓቱ ነው እየተደማመሩ 20 ነው ይመጣሉ 60 ነው ይመጣሉ 40 ነው ይመጣሉ። ትንሽ አስቸጋሪ ነው። ከየት ነው የሚመጡት? ካረሩ አረሩስ ናቸው እዛ ሀረርጌ አካባቢ የሀረር ሰዎች ናቸው። አሁን እኮ እነሱ አይደለም እኮ ችግሩ፣ የሚያመጣቸው ሰው አለ ነው። የሆነ ቦታ ስፔሲፊክ አድርጎ ሲሄዱ ስፔሲፊክ አድርጎ የሚያመጣቸው ሰው አለ ነው። በተመሳሳይ በዚሁ በቦሌ ክፍለ ከተማ ወረዳ 12 ውስጥ በተለምዶ ሸራ ሰፈር ተብሎ በሚጠራው አካባቢ ከኦሮሚያ ክልል ሀረርጌ የመጡ ናቸው በሚል መስፈራቸውን ስማቸውን ብቻ ሳይሆን ድምጻቸውንም እንድንቀይርላቸው የጠየቁን የአካባቢው ነዋሪ ነግረውናል። ሸራ ሰፈርም አሉ። ለዳንኤልም ሸራ ሰፈር። ይህንኑ በማስመልከት የወረዳው ጸጥታ ዘርፍ ጽህፈት ቤት ኃላፊ ለአቶ መሐመድ ሻሚ ደውለን መሐመድ ሻሚ መሆናቸውን ነግረውን፣ ይሁን እንጂ ምላሽ ሳይሰጡን ስልኩን ዘግተውታል። አቶ መሐመድን የጠየቅናቸው ተፈናቃዮቹን ጎብኝተን ከተመለስን በኋላ ነው። አጎበዝ ይባላለሁ፣ ከኢሳት ነው የምደውለው። አቶ መሐመድ እንደምን አሉ? መሐመድ አቶ መሐመድ አይደሉም? ከኢሳት ነው የምደውለው። አቶ መሐመድ ከኢሳት አዲስ አበባ ነው የምደውለው። ከኢሳት አዲስ አበባ ነው የምደውለው። አቶ መሐመድ አዲስ አበባ ኢሳት? አዎ ነው የምደውለው። አቶ መሐመድ ሄሎ። አይሰማም? ሄሎ። አቤት፣ ይሰማኛል። አቶ መሐመድ አቶ መሐመድ ሻሚን ከዚያ በኋላ በተደጋጋሚ በየቀኑ ብንደውልም ስልካቸውን አያነሱም። ተፈናቃዮች ናቸው የተባሉት እነዚህ 50 የሚሆኑ አባወራዎችና ሌላ አካባቢ በተመሳሳይ ሰፍረዋል የሚል ጥቆማ ከደረሰን ቁጥር ጋር በጠቅላላው ከመቶ በላይ አባወራዎች ከኦሮሚያ ክልል ሀረርጌ እንደመጡ በቅርብ ያሉ ነዋሪዎችና ወረዳ 12 ውስጥ የሚሰሩ ለጉዳዩ ቅርበት ያላቸው ሰራተኞች ይህንን ቢሉም በወረዳው አስተዳደር ስር የሚገኙ ስራ አስፈጻሚዎች ግን ስለ ጉዳዩ ለመናገር ፍላጎት የላቸውም። አሁን የሰፈሩበት አካባቢ የጋራ መኖሪያ ቤት ለመገንባት ወጣቶች ተደራጅተው ጡብ ሲሰሩበት የቆየ ቦታ መሆኑን ኢሳት በቦታው ተገኝቶ አረጋግጧል። በዚህ ተፈናቃዮች ናቸው የተባሉ ሰዎች በመሰረቱት ሰፈር ውስጥ ህጻናት፣ ወጣቶች፣ ሴቶችና እድሜያቸው የገፉ አረጋውያንን አግኝተናል። ይሁን እንጂ በአካባቢው የሚኖሩ ሰዎች አዲስ በተመሰረተው ሰፈር ውስጥ ወጣቶች ከወትሮ በተለየ በርከት እያሉ ስለመጡ ስጋት ገብቶናን ሲሉ ለኢሳት ተናግረዋል። ዘላቂና እውነተኛ ሰላምን ለማረጋገጥ ለሰው ልጅ ክብር መስጠትና በህብረተሰቡ ዘንድ በጎ አስተሳሰብ እንዲኖር ማድረግ እንደሚገባ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ተናገሩ። የደቡብ ወሎ ዞን አስተዳደር ከወሎ ዩኒቨርሲቲና ከመቅደላ አምባ ዩኒቨርሲቲ ጋር በመተባበር ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የሰላም ኮንፈረንስ ትላንት በደሴ ከተማ አካሂዷል። በኮንፈረንሱም የፌዴራል የአማራ ክልልና የደቡብ ወሎ ዞን ከፍተኛ የስራ ኃላፊዎች ከ20 ወረዳዎችና ከ10 ከተማ አስተዳደሮች የተውጣጡ አመራሮች፣ የሁሉም ቀበሌ ዋና አስተዳዳሪዎች፣ የሃይማኖት መሪዎች፣ የዩኒቨርሲቲ መምህራንና ሌሎች ተጋባዥ እንግዶች መሳተፋቸውን የደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የላከልን ዘገባ ያመለክታል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ የኢትዮጵያን ሰላም በማይፈልጉ በውጭና በውስጥ ጽንፈኛ ቡድኖች አማካኝነት በሀገሪቱ ህልውናና ሰላሟ ላይ የተደቀነውን አደጋ ለመሻገር ከመቼውም ጊዜ በላይ የህዝቡ አንድነት የሚያስፈልግበት ወቅት ላይ እንገኛለን ብለዋል። አሁን የምንገኝበት ወቅት ሰላማችንን በማይፈልጉ የውጭ ኃይሎችና ከውስጣችን በወጡ ጽንፈኛ ቡድኖች በተፈጠረ የሴራ ጥምረት አገራችንን እየተፈተነች ያለችበት ጊዜ ነው። ይህን በአገራዊ ህልውናችንና በአካባቢያዊ ሰላማችን ላይ የተደቀነ አደጋ ለመሻገር ከመቼውም ጊዜ በላይ አንድነታችን የሚያስፈልግበት ወቅት ላይ እንገኛለን። ባልሰከነና በሽግግር ላይ ባለ የለውጥ እንቅስቃሴ ውስጥ በዲሞክራሲ ልምምድ እጥረት ምክንያት በሚፈጠር የስሜት መጋጋል ጉዳቶች ሲስተናገዱ አስተውለናል። የዞናችን ህዝብ ግን በዚህ ነባራዊ ሁኔታ ውስጥም ሆኖ ከመደበኛ ግጭቶች ውጭ በለውጥ ስሜት የተገፋ ሞት አልተስተናገደበትም። ሰው በዘሩ ተለይቶም አልተጠቃም። የህዝቡን የዕለት ከዕለት ማኅበራዊና ኢኮኖሚያዊ እንቅስቃሴ የሚያስተጓጉል የከፋ አውዳሚ አመፅም አልተከሰተበትም። ይህ ስክነትና አንጻራዊ መረጋጋት በአጋጣሚ የተገኘ ሳይሆን ለረጅም ዓመት ከትውልድ ትውልድ እየተሸጋገሩ በመጡና የወሎ ህዝብ መገለጫ ብራንድ በሆኑ የሰብአዊነት፣ የመፈቃቀርና ይቅርባይነት
በልዩነቶች ውስጥ አብሮ አብሮነትን የመፈለግ እሴቶች የተገነባ ጨዋነትና ቅንነት ያልተለየው ህዝብ በመሆኑ ነው። የኮንፈረንሱም ዓላማ መደበኛ የህግ ማስከበር ስርዓት ከባህላዊ የግጭት አፈታት ልምድ ጋር በማቀናጀት ወደ ላቀ ተግባራዊ እንቅስቃሴ ውስጥ በማስገባት የወሎን የሰላም የፍቅርና የመከባበር ተምሳሌትነት ለማስቀጠል ነው ሲሉም ዋና አስተዳዳሪው ተናግረዋል። የጠቅላይ ሚኒስትሩ የደህንነት ልዩ አማካሪ የሆኑት አቶ ገዱ አንዳርጋቸው በበኩላቸው ዘላቂና እውነተኛ ሰላም የሚመነጨው የሰው ልጅን ከማክበር ነው ብለዋል። አቶ ገዱ አክለውም ሰላም በጸጥታ ኃይል ብቻ የሚረጋገጥ ሳይሆን በሰዎች መካከል የሚኖር መከባበርን፣ መቻቻልን፣ ልዩነቶችን በሰለጠነ መንገድ ለመፍታት መንቀሳቀስን እንደሚጠይቅም ተናግረው ለዚህም መንግስት ከህብረተሰቡ ጋር ተባብሮ መስራት እንደሚጠይቅ ገልጸዋል። የወሎ መለያው ሰው አክባሪነት። እውነተኛ ሰላም ደግሞ የሚመነጨው የሰው ልጆችን ከማክበር ነው። የሰው ልጆችን ከማክበር ከማክበር ውጪ ህዝብን ከማክበር ውጪ ዘለቄታ ያለው ሰላም ማረጋጋት አይቻልም። ዛሬ እንኳን አስቸጋሪ በሆነው በብዙ ቦታ ደቡብ ወሎም በምንወስድበት ጊዜ በንጽጽር ሰላም ያለበት አካባቢ እንዲሆን አስችሎታል። ሰላም በጸጥታ ኃይል ብቻ አይረጋገጥም። ሰላም በወታደር በጠበንጃ ብቻ አይረጋገጥም። ሰላም በሰው ልጆች በሰዎች መካከል የሚኖር መከባበር መቻቻል አንዱ ያንዱን ባህል አንዱ ያንዱን ሃይማኖት አክብሮ ተቻችሎ ልዩነቶችን በሰለጠነ መንገድ ለመፍታት መንቀሳቀስን የሚጠይቅ መንግስት ሰላም ለማስፈን ከህብረተሰቡ ጋር እጅና ጓንት ሆኖ መስራት ይኖርበታል። ይልቁንም ለሰላም ዋነኛው ምሰሶ የህብረተሰብ በጎነት ነው። እዚያ አካባቢ ያለው የሰላም አመለካከት በተለይ የመቻቻል የበጎነት የአብሮነት መንፈስ ቅድም የመድረክ አስተዋጽኦ እንዳለው ለሌላው የኢትዮጵያ ምሳሌ። የኮንፈረንሱ ተሳታፊዎች በበኩላቸው እንዲህ አይነት የሰላም ኮንፈረንስ መካሄዱ ስለ ሰላም የበለጠ ግንዛቤ እንዲፈጠር ከማድረጉም በላይ የሀገሪቱን ሰላም በጋራ ለመጠበቅ አቅም ይሆናል ብለዋል። ሰላምኛ በእስልምና ሃይማኖት ከነገር ዓለም ሁሉ መጀመሪያ ሰላም ነው። ሰላም ለሁሉም ነገር ወሳኝ ነው። ለመማርም ሰላም ወሳኝ ነው። ለመስራትም ሰላም ወሳኝ ነው። ለመኖርም ሰላም ወሳኝ ነው። ታሞ ለመዳን ሰላም ወሳኝ ነው። ሰላም ከሌለ ሁሉም ነገር የለም። ሰላም ለማስከበር የምሰራውና የማደርገውን አካባቢ ላይ ወይም ወረዳው ላይ ያለውን በመጠየቅ መረዳት ይቻላል። 24ቱንም ሰዓት ለሰላም እየሰራን ያለነው ህብረተሰቡን ህዝቡን እየመከርን ያለነው። ይሄ መድረክ ወቅቱን የተበቀ ነው ያውም የዘገየ ቢሆንም ተገቢ ነው። እንደዚህ በስፋት ስለ ሰላም ስትወያይ የምታገኘው ጭብጥ ይኖራል። ብዥታ የተፈጠረባቸው ሰዎች ይጣራላቸዋል። ስለ ሰላም ግንዛቤ እንዲኖር እና አገራችንን በጋራ ለነጠብቃት እንደሚገባ የሚያስገነዝብ መድረክ በመሆኑ ወቅቱን የተበቀ ነው ጥሩ ነው ማለት ነው። መልእክቱ ያው የሰላም መልእክት የእግዚአብሔር መልእክት ስለሆነ እሱን ለሰው ሁሉ ማድረስ ነው ስራችን። ይሄን ያደረስነው እግዚአብሔርም እንዲህ ይላል፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል። ሰላማችን ጠፍቷል። የጠፋው ደግሞ በሰው ስተት ነው። እርስ በርሳችን የተሰጠንን ሀብትና መተባበር አብሮ መኖር ሰው ክቡር ፍጥረት መሆኑን ተረድተን ባለመረዳዳታችን ከዛ ይልቅ በሰው ላይ ክፋት በመስራታችን ደም በማፍሰሳችን ወንድሞቻችንን እናቶቻችንን በማንገላታታችን በማግደላችን ጭካኔ በተሞላበት ሁኔታ የምንሄደው መንገድ እግዚአብሔርን አስቀይሞታል። ስለዚህ እግዚአብሔር የሰጠን ሰላም ከሰው ልጆች ደግሞ ይወሰዳል። ይሄንን መጠበቅ ኃላፊነት እንዳለብን ያስረዳል። ዘገባው የደቡብ ወሎ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። We'll be right back.
ከዚያው ከደቡብ ወሎ ዞን ሳንወጣ የተማርነው የትምርት ዘርፍ ውቅና የለውም በመባሉ ለችግር ተዳርገናን ሲሉ በአማራ ክልል የተለያዩ አካባቢዎች በቴክኒክና ሙያ የተመረቁ ወጣቶች ቅሬታቸውን አቀረቡ። በ2008 ዓ.ም ምረት ጀምሮ መሰጠት የጀመረው ቴሌኮም ኔትወርክ ኢንስታሌሽን የተሰኘው የትምርት ዘርፍ የተማሩ በአማራ ክልል የሚኖሩ ወጣቶች እንደገለጹት የዘርፉ የሥራ ግኝት በኢትዮጵያ ቴሌኮም ብቻ በመያዙ ለሥራ ፈጠራ አመች እንዳልሆነ እንዲሁም በሲቪል ሰርቪስም ሆነ በራሱ በኢትዮ ቴሌኮም ዘንድ እውቅና ባለመኖሩ ገንዘብና ጊዜያችን ከንቱ ነው ብለዋል። የደቡብ ወሎ ዞን እንዲሁም የደሴ ከተማ የቴክኒክ ቢሮ ኃላፊዎች በበኩላቸው በሲቪል ሰርቪስና በሌሎች ተቋማት ያለውን የመረጃ መተላለፍ በማጥራት ዘርፉ ይበልጥ ውቅና እንዲኖረውና ወጣቶቹን በተለያዩ የሥራ መስኮች ላይ እንዲሳተፉ እየሰራን ነው ብለዋል። ቅድስት አሰፋ ተጨማሪ ዝርዝር አላት። በአማራ ክልል የሚገኙ 13 ቴክኒክና ሙያ ተቋማት በ2008 ዓ.ም ምረት ቴሌኮም ኔትወርክስ ኢንስታሌሽን የተሰኘውን የትምርት ዘርፍ ለ3 አመታት ከደረጃ 2 እስከ 4 ባለው መደብ መስጠት ጀመሩ። ተቋማቱ በ2010 ዓ.ም ምረት ለመጀመሪያ ጊዜ በዘርፉ ተማሪዎችን አስመረቁ። ይህ የትምርት ዘርፍ የሥራ ዕድሉ ከቴሌኮም ብቻ የሚገኝ ሲሆን ለሥራ ፈጠራ አመች እንዳልሆነም በዘርፉ የተመረቁ ወጣቶች ይናገራሉ። በወቅቱ አዳዲስ የትምርት ዘርፎች ተብለው ከመጡት ውስጥ አንዱ የሆነው በዚሁ የትምርት አይነት ከተመዘገቡ ተማሪዎች ውስጥ በደሴ ወይዘሮ ሲሄን ፖሊቴክኒክ ኮሌጅ ብቻ እስካሁን 2000 አካባቢ ወጣቶች እንደሚገኙም ነግረውናል። ያሰለከ ተመረቁም በኋላ ወክነት ነው ተካለ ዲፓርትመንት ለምን ብለን ሲቪል ሰርቪስን ጠየቀን። ሲቪል ሰርቪስን ጠይቀው ወደኔ በ2008 ላይ ይተላለፍልን ብለን ነበር። 2008 ላይ ወደኛ የተላለፈው ወረቀት የለም ማለት ቴሌንስን ጠይቀው ደግሞ ቴክኒካውን የወሰደው ፌደራል ሊሆን ይችላል። ፌደራልን ጠይቁ እንጂ እኔን አይመለከተኝ ሰሜን ምስራቅ ሪጅን ነው በእኛ ሪጅን በኩል እኛ የሚመለከት የለም ማለት በዚ አይነት መልኩ ነው እየጠየቅን የነበረው። ያው ክልሉን በአደር ሂደት ለመጠየቅ ሞክረናል። በተማሪዎች አቅም ሶስት አመት ከታገስን በኋላ ማለት በተደጋጋሚ ደብዳቤ ተልኳል። ከደሴ ከተማ ከደቡብ ወሎ ዞን በተደጋጋሚ ለክልሉ ደብዳቤ ተጽፎለት ነበር። ምላሽ አይሰጥም። ምላሽ ባለመስጠቱ ተማሪዎች ተወክለን የተወሰኑ ተማሪዎች ይደግፍ ነበር። በጠየቅነው መሰረት ያው አግባብ ማለት ገቢ ምላሽ አይደለም ፌዴራልን አናግራለን የተማራችሁት ይህን ያህል ቁጥር አይደለም የተባልነው ነበር ያሉ። ነገር ግን ያው የተወሰነ ተማሪ ቢሆን ያው ተማሪ አሁን ኦልሞስት እንግዲህ ከሁለት ሺህ በላይ ተማሪ ይኖራል ብለን እንገምታለን። እንደኛ ያ ሁሉ ተማሪ ያስተምሮ ማብከን ማለት ለክልሉም ለአንድ ሀገርም ትልቅ ጉዳት ይመስለናል። ደሴ ከተማን ጨምሮ ወደሚመለከታቸው ሌሎች ተቋማት ብንሄድም ዘላቂ መፍትሄ ማግኘት ግን አልቻልንም ያሉት ቅሬታ አቅራቢዎቹ አሁንም ለችግራችን መፍትሄ በመጠበቅ ላይ እንገኛለን ብለዋል። ደሴ ከተማ ቢሮቹ ሞስት ሁሉም ማለት ይቻላል ከአቅማችን በላይ ነው ይነው የሚሉ ከአቅማችን በላይ ነው ብሎ እኛም መርገጥም ለሚመለከተው አካል ወደ ላይ ሂደው ጥያቄያችንን የማቅረብ እንትን እስካሁን አላየንባቸውም። ሁሉ ወደ ክልል ማለት ነው ለክልል አው ደብዳቤ እንጽፋለን ይላሉ። ደብዳቤውን ግልባጭ ይሰጡናል። ደብዳቤ ለምላሽ ቢያንስ አንድ ክልሉ ደብዳቤ ሲጽፍም ምላሽ መስጠት ነበረበት። ያንን ምንም አይነት ምላሽ አላገኘንም። የደቡብ ወሎ ዞን ቴክኒክና ሙያ ኢንተርፕራይዞች ልማት መምሪያ ኃላፊ አቶ መስፍን በበኩላቸው እንደ ዞን ጉዳዩን ይዘን ከቴሌኮም ጋር ለመነጋገር ሞክረናል። በዚህም ተመራቂዎቹን የሚመለከቱና ሌሎች በዘርፉ ላይ ሊያሳትፉ የሚችሉ ስራዎች ላይ እንዲያሳትፏቸው የሞከረን ቢሆንም በቂ ትስስር ሊፈጥር የሚችል እድል ግን አልተገኘም ብለዋል። የዘረሰን የትምህርት ሲጀምር ቴሌኮም ኢንፍራስትራክቸር የሚባል ትምህርት ነው። በዛን ሰዓት ላይ ክልሉ የገበያ ስራ ገበያ ጥናት አለ። የዚህ ስራ ገበያ ጥናት ተጠንቶ ወይዘሮስን ተሰጥቷል። ወይዘሮስን የስራ ፍቃድ አግኝቶ ይህን ትምህርት ሲጀምር ደቡብ ወሎም ላይ ኮሌጆች ጥያቄ አነሱ። የትምህርት ካሪክለም ተዘጋጅለት የካሪክለም ተዘጋጅቶለት ትምህርት ጀመሩ። ትምህርት ጀምረው ትምህርታቸውን አጠናቀቁ። ትምህርት ካጠናቀቁ በኋላ የቴሌኮም ኢንፍራስትራክቸር ወደ ግል ዘርፉ ነው ሞር እያተኮረ ያለው። በዚህ ደረጃ ቴሌኮም ኢንፍራስትራክቸር ላይ ሰልጣኝ ተቀብሎ የሚያሰለጥንበት እና ወደ ስራ ቅጥር የሚያሰማራበት አግባብ አልነበረም። ይህ እንዳለመሆኑ የተነሳ ልጆቹ ስራ ላይ መቀጠር የሚችሉበት ሁኔታዎች አልተፈጠረም፣ ወይም ደግሞ በኮንትራት ሊያሰራቸው የሚችል አካል አላገኙም። ለዚህ ምን ይሁን የሚለውን ነገር እንደ ዞን ጉዳዩን ይዘን ከቴሌኮም ጋር ለመመካከር ሞከር ልጆቹን ሊመለከት የሚችል ማስታወቂያ እንዳወጣላቸው ሌሎች በዚህ ዘርፍ ላይ ያስተማሯቸው የሚችሉት ስራዎች ካሏቸው ልጆቹን አድሬስ አድርገው ልጆቹ ሊጠቀሙበት የሚችሉበት ሁኔታዎች ነው ለመፍጠር ከዋና ስራ አስኪያጅ ጋር ጥረት አድርገናል። ማስታወቂያም ለማውጣት ተሞክሯል። ግን ያን ያህል በቂ ትስስር ሊፈጥር የሚችል መልኩ የለም። የምባለመሆኑ የተነሳ ምንድነው የልጆቹ አማራጭ የሚለውን ነገር
እንደዞን ለማምከር ሞከረ። በደሴ ከተማ የወይዘሮ ሲህን ፖሊቴክኒክ ኮሌጅ ተማሪዎቹን ተቀብሎ ሲያሰለጥን ፍቃድና አውቅናውን በተገቢ ሁኔታ አሟልቷል ወይ ስንል የኮሌጁ የትምህርትና ስልጠና ምክትል ዲን አቶ ነጻነት አሳምነውን ጠየቅን። እሳቸውም የችግሩ መንስኤ የአውቅና ጉዳይ ሳይሆን የሲቪል ሰርቪስ የሥራ ክፍተት መሆኑን ነግረውናል። አውቅናነቱ ሳይሆን ችግሩ አሁን እንደ አዲስ ሲቪል ሰርቪስ ሙያዎችን በየወቅቱ ይከልስ የለ የሚከልስበት ወቅት ይሄን ሙያ ሳይካትት ዘለውታል። በፊት የነበረ አሁን ደብዳቤዎች ይችላሉ ማለት ነው። ትዊተር ደብዳቤዎች አሉ እኛ ጋር። እሺ። ግን አሁን እንደገና ሲያካትቱ ተለዘደሉት እንጂ ትምህርቱ ቅና ሳይኖረው የተሰጠ አይደለም። በክልልም ይታወቃል፣ በዞን ይታወቃል፣ በሁሉም ዘርፍ ይታወቃል። ግን አንዳንድ ጊዜ አዳዲስ ሙያዎች ሲመጡ ለምሳሌው ኢሚዲየትሊ የሲቪል ሰርቪስ እነዛ ሙያዎች ወስዶ ኦኩፔሽናል ስታንዳርዱን የሚቀርጸው ወይዘሮትን ሳይሆን እንደ አገር ሰው ነው የሚቀረጹት ማለት ነው። እዚህ ሀገር ይጠቅማል ተብሎ የመጡ ኦኤስዎች አሉ። ልክ እነዛ ኦኤስዎች ሲመጡ ኢሚዲየትሊ ሲቪል ሰርቪስ ያንን ሙያ ወስዶ ወደ መስሪያ ቤቶች በትኖ ሙያው በማስታወቂያ ሲለጠፍ እንደ ማንኛውም ሙያ እየተለጠፈ ዓለም ይሄዱ ነው ክስተቱ። የደሴ ከተማ ቴክኒክና ሙያ ኢንተርፕራይዝ ልማት መምሪያ ምክትል ኃላፊ አቶ ሚሊሻው በሪውን በበኩላቸው እውቅናን በተመለከተ ተቋማት የትምህርት መስኩን አናውቅም ማለታቸው የመተላለፍ አጋጣሚ በመሆኑ ለእነዚህ ተቋማት ደብዳቤዎችን እየጻፈን ስራ ፈላጊዎችን እንዲስተናገዱ ያደረግን በብዙ ቢሮዎች ዘንድም የትምህርት ዘርፉ እንዲታወቅ አድርገናል ብለዋል። ግብያ ጥናት ይደረግና በግብያ ጥናቱ መሰረት ኮሌጁ ያታውቃል። ኮሌጁ ጥናት ካደረገ በኋላ ማነው የቴክኒክና ሙያ ኢንተርፕራይዝ ልማት ቢሮው ጥናት ያስተናል በኋላ በዚህ መንገድ መሰጠት አለበት ብሎ የጥናቱ የዳሰሳ ጥናቱ ካመላከተ በዛ መንገድ በዚህ ዘርፍ ላይ ስልጠና እንድትሰጡ ብሎ የጻፈው አለ። ዳይሬክተሩ የክልሉ የቴክኒክና ሙያ ኢንተርፕራይዞች ማስቢሮ የትምህርትና ስልጠና ቡድን ዳይሬክተር ተቆላቸዋል። ያንን ይዞ ነው ኮሌጅ ስልጠና የሰጠው። ስለዚህ ያንን መንግስት ሰርቪስ ከጻፈ ሲቪል ሰርቪስ ደግሞ ይሄ ግብያ ጥናት ተጠንቶ ስለሆነ ያስፈልጋል ተብሎ ስለሆነ የተሰጠው መቀጠር አለባቸው ብሎ ደብዳቤ ለሲቪል ሰርቪስ ይዘን ሲቪል ሰርቪስ ተቀብሎ በዛ መንገድ ያስተናግዳል። ይሄ ብዙዎችንም እንዲያረግ ያስተናግድ እየገቡ ነው። ለምሳሌ አንዳንዶቹ ላይ ደብዳቤ አናቀውም ሲሉ እኛ ልክ እኛ ዘርፍ ላይ ጥናት ተጠንቶ ስልጠና ተደረገው እንደ ደብዳቤ እንጽፋለን ልክ መንገድ ተቀብሎ ያስተናግዳቸዋል። ስለዚህ እንደዚህ አይነት ነገር የመተላለፍ አይነት ሀሳብ ነበረ። ግን አሁን ሁኔታውን አይተው በቃ በእኛ በኩል ደብዳቤ ከጻፍ ሲቪል ሰርቪስ ማስተናገድ ያለበት ብሎ አሁን ቢሮውም ጭምር ይዞ ጥያቄውን እየጠየቀ ነው። አሁን ባክሽ መንገድ ደቡብ ሱዳን የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በአፍሪካ ህብረት አሸማጋይነት የሚካሄደውን የኢትዮጵያ ሱዳንና ግብጽ የሶስትዮሽ ድርድር እንደምትደግፍ በኢትዮጵያ የአገሪቱ አምባሳደር ጀምስ ፒቲያ ሞርጋን ገለጹ። ኢትዮጵያ በመስራቅ አፍሪካ ካላት ትልቅ ሚና አኳያ የውስጣን ሰላም በማስጠበቅ የቀጠናውን ምጣኔ ሀብታዊ ትስስር ልትመራ እንደሚገባትም አምባሳደሩ ተናግረዋል። አምባሳደር ጀምስ ፒቲያ ሞርጋን እንደገለጹት የናይል ውሃ የሁሉም የተፋሰሱ ሀገራት የጋራ ሀብት በመሆኑ ሁሉም ያለምንም ችግር ሊጠቀምበት ይገባል ብለዋል። የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የሚነሱ ዝግቦችም በአፍሪካ ህብረት አደራዳሪነት ሶስቱ ሀገራት ወደ ዘላቂ መፍትሄ መምጣት እንደሚችሉ ጠቁመዋል። የአፍሪካ ህብረት ለችግሩ መፍትሄ ለመስጠት የሚያስችል ቁመና ያለው ለመንግስታቱ ድርጅትም ሆነ ለሌላ አካል ጣልቃ እንዲገባ መፍቀድ አያስፈልግም ብለዋል። አፍሪካ ህብረትም የታዛቢነት ሚና ሳይሆን በጉዳዩ ላይ ስልጣን እንዳለው በመረዳት ሁነኛ መፍትሄ ለመስጠት መስራት እንደሚገባውም አምባሳደሩ ገልጸዋል። ኢትዮጵያ በደቡብ ሱዳን የሰላም ጉዳይ ተስፋ ሳትቆርጥ ሀገራቸው አሁን ላለችበት ሰላምና መረጋጋት እንድትደርስ አበርክቶ ከፍተኛ መሆኑን ገልጿል። የሁለቱን ሀገራት ግንኙነት ለማጠናከር የሚያስችሉ የአየር የባቡርና የመንገድ መሰረተ ልማቶችን የመክፈትና የማጠናከር ስራ ትኩረት መደረጉንም ጠቁመዋል። ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር መልእክተ ዮሐንስና እኔም ጎበዝ ይሳብራናችሁ ቆይታ አድርገናል። ከሌሎች የኢሳት መሰናዶች ጋር አብራችሁን ቆዩ።